ቅዱስ መአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የብሉ እግዚአብሔር ቤተሰቦች እንደምን አደራችሁ እንደምን ዋላችሁ አሜን አባቶቻችን አምላክ ሉሉ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው አጫጭር መረጃዎችን እሽላችሁ መጥቻለሁ የመጀመሪያው መረጃችን ብዙ ቅዱስ አቡነ ማቲያስ ቀዳማ ፓትርያሪክ ርቄድ ቀነ ጳጳሳት ዘኢትዮጵያ ልቀ ጳጳሳ ሱሞ ጨጌ ዘንበረ ተክል ሃይማኖት በብፁ አቡነ ዮሐንስ ሽኝት ስነስርት ለመገኘት ወደ መቀሌ አቅንተዋል ከበርካታ ዓመት በኋላ የመጀመሪያ ጊዜ መሆኑ ነው እንግዲህ ይበ እንዲህ እንዳለም የብፁ ቅዱስ አቡነ ማቲያስ ቀዳማዊ ፓትሪያርክ ልቀሊቃነ ጳጳሳፍ ዘኢትዮጵያ ሊቀ ጳጳስ ዛክሱሞ ጨጌ ዘመንበረ ተክል ሃይማኖት አስረኛ ዓመት በአለ ሲመታቸውም ሊዘጋጅ መሆኑን ሰምተናል ከዚህ ጋር ተያይዞ ምህም ምክንያት በማድረግ የተዘጋጀ ዜና ሞዓል ዘብፁ ኦ አቡነ ማትያስ እና ቃለበረከት ዘብፁ ኦ ቅዱስ ፓትርያርክ የተሰኙ መጽሐፍት የካቲት 23 ቀን እንደሚመረቁም ተሰምተናል ለዚህም ጋዜጣዊ መግለጫ ጥሪ ተቀርቧል ወይም ሚዲያዎች ጥሪ ተደርጎላቸዋል በጣም ጥሩም ጥሪ ነው የተደረገው የመንግስት ሚዲያዎችና አሽቃባጮችም አልተጠሩ ሌላው መረጃችን አዲስ አባ ላይ ትናንት ጀምሮ በጣም በርካታ ወጣቶች እየታሰሩ እንደሆነ ሰምተናል በጣም ታዋቂ ልጆችም እነ አቤቤላ እና እነ ጃኮብ ሮቤል በጣም በዓለማዊም በመንፈሳዊም ሲያንቀሳቅሱ የነበሩ ወጣቶችም መታሰራቸውን ሰምተናልኝ እጅግ ያሳዝናልኝ መንግስት አሁንም አፈናውና አስሩን ቀጥሎበት ሌላው ደግሞ ቅዱስ ሲኖዶስ ከብፁ አቡነ ሳዊሮስ እና ከብፁ አቡነ ዮስጣጤዎስ ጋር ትናንት ውይይት አካሂዶ ነበረ እንግዲህ በዚህ ጉዳይ እናንተ በተለይ ቅዱስ ሲኖዶስ እናንተ እውነት ከልባችሁ ተመልሳችኋል ወይ አሁንስ በእናንተ ስር ያሉ ሰዎች ቤተክርስቲያን እየወረሩ ነው ብለው ጠይቀዋቸዋል ለዚህም የሰጡት መልስ አለህንም እንዲሁ በመርሃ ግብር ያካትቸዋለሁ በተለይ በህገወጡ ወጡ ያሉ አካላት አሁንም ለሌሎቹ ዲያቆናትና ካህናት ሹመት እየሰጡ መሆኑ ተሰምቷል ይሄ ደግሞ በጣም ልንጠግነው የሚከብድ ከባድ ስተት ነው እየተሰራ ያለው ወግዘዋል እንኳን ስልጣን ሊሰጡ ለሌላ እነሱም ስልጣን የላቸውም ሌላው ደግሞ በጣም ትናንት ማታ ጠቅላይ ሚኒስተሩነን ወደ ቤተ ክነት ያስሮጠው ጉዳይ ነበረ ለመሆኑ ምን ጉዳይ ነው ወደ ቤተ ክነት ያስሮጠው ይህን በመረጃችን እናያለን ደብዳቤ ነበር ለቤተ መንግስት ብፅን አባቶች ጽፈው ይህን ደብዳቤ ሲያይ ጠቅላይ ሚኒስተሩ ደንግጦ ሩጦዋሪ የሰጠው ማስጠንቀቂያ ማለ ዛሬ እርምጃ ወስዳለሁ ብሏል ይወስዳል አይወስድ የምናየው ይሆን አለ ሌላ ደግሞ እዚህ ጋር የምናያቸው ሁለት እህቶቻችን አሉ በጣም ለቤተ ክርስቲያን አሁን እያገለገሉ ያሉ በእውነት አንድ አታችን ባለፈው እንግዲህ እና አታና ክሊሉ ጋ የነበረች በመልካም ወጣት ምክንያት የነበረች እና ተመለሰች በኋላ ትልቅ ስራ እየሰራች አለች ናት ሌላ ዋታችን ደግሞ ሮዚና ትባላለች እሷም ለቤተ ክርስቲያን በትልቁ እያገለገሉ ነው ሁለቱን እንዲሁ በመረጃ ይዣቸው ፓስተር ወዳጀንህን እጅግ መሰግነ ይገባል ለመንግስት ጥሪ አቅርቧል በጣም አንኳር ጥያቄዎችን አነስተዋል እነዚህ የኛ ጥያቄዎች ናቸው እኛ ዝም ስንል እግዚአብሔር ሌላውን ያስነሳልና እሱንም በመረጃ ይዋለሁ ከዛ መቀጠል የምናየው መረጃ የኦሮሚያ ክልል መንግስት ምን እያለን ነው እንግዲህ ስለ ቦረና በቦረና ምንም አይነት ረሃብም ድርቅም የለም የሚል መግለጫ አይነት አወጥተዋልኝ እሱን በመረጃ ይዥ በመጨረሻም ዜና ረፍታለን ላከ ብርሃን አምፓዬ ተረፈ ከዚህ ዓለም ድካም አርፈዋል ታላቁ አባት እሳቸውን በመጨረሻ ላይ ምነግራችሁ ሆና እንደተለመደው ለሌሎች አጋሩ አዳዲስ የሆናችሁ ሳብስክራይብ ብታደርጉም ትጠቀሙበት በቻናል ነው ከመጀመሪያው ጀምሬ በተቻለ መጠን በጭር ባጭሩ መረጃዎችን ወደ እናንተ አይደርሳ አለሁ ብፁ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያሪክ ልቀልቃነ ጳጳሳት ኢትዮጵያ ልቀጳጳስ ዛፍች ሙጨጌ ዘንበረ ተክል ሃይማኖት በብፁ አቡነ ዮሐንስ የሽኝ ስነስርዓት ላይ ለመገኘት ነው ወደ መቀሌ ያቀኑትኝ ቅዱስነታቸው ብፁዋን አቡ ነጳጳሳትና ሊቃውንትን አስከትለው በብፁዋቡን ዮሐንስ ሽኝ ስነ ስርዓት ላይ ለመገኘት ነው ወደ መቀሌ ሲጓዙ ብፁዋቡን አብርሃም የመንበረ ፓትሪያሪክ ጠቅላይ ቤተ ክነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከ ሊቀ ጳጳስ ጴጥሮስ የቅዱስ ኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከ ሊቀ ከመንበረ ፓትሪያሪክ ጠቅላይ ቤተ ክነት የሥራ ኃላፊዎች ጋር በመሆን በቦሌ አለም አቀፍ ኤርፖርት ተገኝተው ቅዱስነታቸው ቡራኬ ተቀብለዋል እንግዲህ ቅዱስነታቸውም ሌሎችን ብፁዋን አባቶችና ሊቃውንቱን ዘው ወደ መቀሌ ተጉዘዋል እግዚአብሔር መስገን በእውነት ይሄ ትልቅ ነገር ነው እንግዲህ በዛው ወደዛ ሲያቀኑ ከብዙ ዓመት በኋላ የመጀመሪያቸው ነው እንደምናስታውሰው ይሄ ደግሞ ትልቅ ነገር ነው ይሄ እንዲሆን ያደረገ የሰላም መሆኑ ነውና እግዚአብሔር መስገን ይህን እንድናይ የፈቀደልን የአባቶቻችን አምላክ እንግዲህ ያሉትን ክፍተቶችን በዛው እንደ እግዚአብሔር ፈቃድ ፈተው ይመጣሉ ለም ተስፋ እናደርጋለን እዚሁ ጋር ተያይዞ የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀሊቃነ ጳጳሳት ዘኢትዮጵያ ሊቀባባዛ ኣክሱም ውጭ ገዘንበረ ተክል ሃይማኖት ዓስረኛ ዓመት ባህለ ሲመት ሊከበር እንደሆነ ሰምተናልኝ ሊ ዓስር ዓመቱ ናቸው አለ እግዚኣሔር መስገን በውለት በዚህ ወቅት በዚህ በፈተና ወቅት እሳቸውን የሰጠን የአባቶቻችን አምላክ ይክበር ይመስገን ሀገርንም ቤተክርስቲያንም እየታደጉ ያሉትኝ በተደጋጋሚ ፈተና ቢደርስባቸውም ፈተናውን አቋቁሞ እንደ አባቶቻቸው ጸንተው እኛንም እያጸኑና ያሉት ታዲያ ስረኛ ዓመት በአለሲመት ምክንያት በማድረግም የተዘጋጁ ዜና መዋል ዘብጾ ቅዱስ አቡነ ማቲያስ እና ቃለ በረከት ዘብፅኦ ቅዱስ ፓትርያሪክ የተሰኙ መጽሐፍት የካቲታ 3 ቀን 2015 ዓ እንደሚመረቁ ሰምተናል እግዚአሔር መስገድ እነዚህ መጽሐፍቶች ይመረቃሉ ታዲያ እነዚህን መጽሐፎች ሲመረቁ አጠቃላይ ስላለው ጉዳይም የዜና ሽፋን የብፁ ቅዱስ አባታችን 1 ዓመት እንግዲህ በአል ምክንያት በማድረግ የዜና ሽፋን እንዲሰጡ ለሚዲያዎች ጥሪ ተላልፏል በዚህ ጥሪ እንግዲህ ይሄን ምክንያት በማዘጋጁ ዜና መዋልን ወይም አጠቃላይ መግለጫውን ይህን የዜና ሽፋ እንዲሰጡ የተዘረዘሩ ሚዲያዎች ስና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ማህበረ ቅዱሳን ኦሲን ቴሌቪዥን ለተዋህዶ ሚዲያ ማካከል የቲያርት ሚዲያ ባላገሩ ቴሌቪዥን ናሆ ቴሌቪዥን ለሃዱ ቴሌቪዥን ለአባይ ቴሌቪዥን ለንቁ ሚዲያ ናቸው የተጻፈላቸው ሌሎቹ ግን አልተጻፈላቸው እውነታው ይሄ ነው ቤተክርስቲያን አሁን እንዲህ ነው ቤተክርስቲያናችሁ ወዳጅና ጠላትን መለየት መቻል አለባት እንዲ ነው በዚህ ነው መቀጠል ያለበት እያንዳንዱ በመከራችን ቀን ላልቆመ አካል እዚህ በኋላ ፊት አንሰጠውም ወይም ጥሪ የሚባል ነገር አያስፈልገው በጣም ትልቅ ነገር ነው የሰሩት እዚህ ላይ መጠንከር መቻል አለብን በመከራችን አብሮ የማይቆምን ሰው በደስታችን እንዲካፈልን አንፈልግም እውነታ ሄ ትልቅ ስራን የተሰራው በጣም ደስ የሚል ነው ወደሌላው መረጃ ሳልፍ አዲስ አበባ ላይ መንግስት አሁንም ጭንቀት ላይ ነው በነገራችን ላይ በጣም አዲስ አበባ ላይ የተለያየ ትሪት ያሳያል በርካታ ታንክ የጦር መሳሪያዎችን እያዞረ በከተማው ያሸብራል ከዚህ አልፎ ትናንት በተለይ አውሮፕላኖች ከተማውን ሲዞሩ ነበረ እንዲሁም እነዚህ ቦምብ ጣ አውሮፕላኖች ናቸው ምናሉ ልምምድ እያደረጉ ትሪት እያደረጉ ትሪት የሚያደርጉ ከሆነ ወደ ደብረ ዘይት ሰፊ ቦታ አለ አዲስ አበባ ከተማ ላይ አይደለም ትሪት የሚደረገው ትሪት ሲደረግ እኮ መውደቅ አለ ልምምድ ነው ልምምድ ላይ መውደቅ አለ ቢወድቁ ከተማ ላይ ምን ሊነሳ እንደሚችል ይታወቃልና ይሄ ማስፈራራት ነው እውነቱን ስንነጋገር መንግስት ግን አስተባብሏል ትሪት እያደረግ ይሄ ትሪት አይደለም የትሪት ልምምድ ልምምድ ሲጀመር አይደለም እንኳን ልምምድ ትሪት እንኳ ሲደረግ ጥንቃቄ ይደረጋል ከተማ ላይ ልምምድ የሚደረገው በደብረ በደብረዜ ጫካ አለ በዛ ነው አላቸው እዛ ጫካው ላይ ነው ልምምድ የሚደረገው ከተማ ላይ አይደለም ግን ከተማ ላይ እያመጡ ሲያሸብሩ ነበር በርካታ ታንክና ወታደር እያዞሩ በከተማ ያሸብራሉ አሁንም በርካታዎችን እያሰሩ ነው በተለይ ከአድዋ በዓል ጋር ተያይዞ በርካታ እርምጃዎችን እየወሰዱ ነው ማተሚያ ቤቶች በሙሉ አጼ ምኒሊክ ሚል እንዳያትሙ ቀይ ቢጫ አረንጓዴ እንዳያትሙ በቃ ምን ሰርተ የብሉ ሰዎቹ ነው እነዚህ ሰዎች ግብር የሚከፍሉ ናቸው ግብረ መክፈል አልፎ ቤተሰብ የሚያስተዳድሩ ናቸው ይሄ ስራ አለና ብለው ከፍት የተቀመጡ ናቸው ግን ይህን እንዳያደርጉ ታግደዋል ከዚህ አልፎ ብዙዎች እንዳውም እየታሰሩ ነው ትናንት ማታ በርካታ ወጣቶች ታስረዋል ያለ ምንም ምክንያት አሁን ምን አረጉ ቢባል ምንም ያለ ምን ምክንያት በርካታ ይሄ የመንግስትን መጨነቅ ያሳያል የመንግስትን መፍራት ያሳያል መንግስት ስሩ እየተነቃነቀ እንደሆን ነው የሚያሳየ ውነት ለመናገር በቃ ብሎ በራሱ እየተሸበረ አሁን ሰው ምንም እያል ዝም ባለው ዝም ለመጨነቅ ሲጨንቅህ ሲጨንቅ ብርግ ብለ የሆነ እንቅስቃሴ እንኳ ቢኖር ይህን ስታደረጉ አገኘዋቸሁ ይባላል ብድግ ብሎ ማሰር አሁን ትናት ማታ ካሰሯቸው የሸገር ምርጥ ልጆች በእውነት ማምሻውን ተይዘው እንዲታሰሩ ተደርገዋል አንደኛው አቤ አቤ ዘቤላ ነው አቤ ዘቤላ ላይ ቤላ ነው ቤቱ በጣም የሚታወቅ በመንፈሳዊም ባለማዊም እጅግ የሚያንቀሳቅስ ደግሞ አሁን እያሰሯቸው ያሉት ብዙ ሰው የሚከተላቸውን በፌስቡክም በማህበራዊ እንቅስቃሴያቸውን ብዙ ሰው የሚከተላቸው ነው እያሰሩ ያሉት ጃኮብ ሮቤልን ትናንት ማታ ታስረዋል ይህ እነሱን የሚያሳስሩ አካላት የሚጠቁሙ እንዳሉ ምናያያዝ ዘልደታ ሲናገሩ ነበር ረባካችሁ እናንተ የሸማቾች በሸማቾች ተሰግስጋችሁ በተለይ እያስጠቆራችሁ እያሳሰራችሁ ያላችሁ ተውረፉ ተው ይህ ጊዜ ያልፋል እያሉ እያሳሰቡ ነበረ አዴ ቡናውንም የቡናው ደጋፊ ነው አዴንም እሱንም ትናንት ማታ እንዲሁ ይዞ መታሰሩን ሰምተናል እጅግ በጣም ብዙዎች ነው እየታሰሩ ያሉት በጣም በርካታ ወጣቶች ትናት ማታ ሲታሰሩ አምሽተዋል እንግዲህ ማሰር ዛሬም ይቀጥላል ብለን እናስባለን ፈርተዋል ጨንቋቸዋል በአሉ ያልፍ ማረጉት ነገር የለም አሁን እንዳልኳችሁ ሽሮ ሜዳ እንዳለ የባህል ልብስ ሁሉ አሁን ማተሚያ ቤቶች በሙሎ ዘግተዋል ታዋቂ ወጣቶችን እየሰበሰቡ እያሰሩ ነው ይሄ ጭንቀት ምልክት ምልክት ይሄ ነው በእውነት በጣም ንጹህ ልጆችን ምንም ያላረጉትን ነው እንግዲህ እና ቤቤላ አቤል አቤል የቤላው ምንም ሳያደርጉ ነው ያሰሯቸው በጣም የሚገርማችሁ የላቀ አስተሳሰብ ያላቸው ለቤተክርስቲያን ለሀገር የሚያስቡ ልጆች ናቸው ሌሎችም በርካቶች እ የሚታወቁት ነው ሌሎች በርካቶችም እየታሰሩ ነው አዲስ አበባ ላይ አሁን በርካታ ስር እናወከባ እንደገና ተጀምሯል እነዚህ የሚታሰሩት እንዳሁም ለቤተክርስቲያንም ድምፅ የሚሆኑ አካላት ናቸው አብረው እየታሰሩ ያሉት በዚሁ አትሳበው ማለት ነው ወደ መረጃ እጅግ ያሳዝናል እንግዲህ በዚህ ጉዳይ ሌሎች መረጃዎች ቀጣሚ ያሳደርሳቸውና ቅዱስ ሲኖዶስ ከብፁ አቡነ ሳዊሮስ ና አቡነ የወስጣጤዎስ ጋር ውይይት አካሂዷል ቅዱስ ሲኖዶስ ከብፁ የወስጣጤዎስ ጋር ውይይት አካሂዱን ቅዱስ ሲኖዶስ ጽፈት ቤትና የመንበረ ፓትሪያሪክ ጠቅላይ ጽፈት ቤት ከፍተኛ ኃላፊ ብፁዋ ናቦሊቃ ነጳጳሳትን አስታውቀዋል እንግዲህ የካቲት 21 ቀን 2015 ዓ ም ከሰዓት በኋላ ነው በአስሩ የስምምነት ነጥቦች አፈጻጸም ዙሪያ የተከናወነው ስብሰባ መልካም ውጤት የተንጸባረቀበት እንደሆነና ሁለቱም አባቶች ከቅዱስ ኖዶስ ጋር በመሆን ለአንድነት እንደሚሰሩ ያረጋገጡበት ነው ተብሏል ውይይቱ በህገ ወጥ መንገድ የተሾሙትና አሁንም በወለጋና በሌሎች አካባቢዎች እንቅስቃሴ እያደረጉ ያሉ አባቶችን በተለይ ወረራ እየፈጸሙ ያሉ አባቶች ጥሪ ያለመቀበል አካሄድ እያሳዩ መሆኑን የገለጹ ሁለቱ አባቶች በቀጣይ አቡነ ዜና ማርቆስን ጨምሮ ህገወጡ ወጡ ተሿሚዎችን በማምጣት ረገድ ቅዱስ ኖዶስ እንዲያግዛቸውም ጥሪ ያቅርበዋል እንግዲህ እነ አቡነ ሳዊሮስ እያሉ ያሉት ምንድን ነው አቅማችን በላይ ሆነዋል ነው እነ ሳዊሮስ እያሉ ያሉት እነዚህ የሾማቸው 25 ሰዎች አቅማቸው በላይ እንደሆኑ እንዲሁም ዜና ማርቆስ የሚባሉት ሽማግ ሊሆን ባለፈው ሰምታቸቸው እንዲሆን ላብይ አይኔም ጦረ ታወጣለ ሲንበሩትም አብረው አሁንም እነዚህ ከ 25ቶቹ ጋር አብረው እያሳደሙ እንደሆነ የተነገረ ስለዚህ እሳቸው ሆነና እነዚህ 25ቱን ለመመለስ ቅዱስ ሲኖዶስ የሚያግዘነ ብለዋል ሁለቱ አባቶች ለማስመሰል አልመጣንም በተለይ ተጠይቀዋል ለማስመሰል አይደለም የመጣችሁት ወይ እንደዛ ነው እየተባላቸው ያሉ ሲባሉ ለማስመሰል አልመጣንም ለቤተክርስቲያን አንድነት በሙሉ ልባችን እንሰራለን በማለት አባታዊ ቃል መስጠታቸውን የተገኘው መረጃ ያመለክታል እንግዲህ የልብን የሚያውቅ እግዚአብሔር ነው ምንም ማድረግ አይቻልም በፋቸው ግን እኛ የመጣ ነው ማስመሰል አይደለም ለእውነት ላይ የመጣ ነው ነገር ግን ከስራችን የነበሩት ብለውናል እምቢ ብለውናል ነሱን ለማምጣት እየታገልነ ነው ቅዱስን ወደስም መለከቱ አካልም ነው ያሉት እንግዲህ ሌላውና በጣም አስከፊው ነገር ከወረራ በተጨማሪ በተለይ ጎጥ የተሾሙ ጳጳሳትን ካሉ መካከል አንዱ እንግዲህ ለጋ ህገወጥ ስልጣነ እየሰጠ መሆኑ ስንሰማ ደግሞ እጅግ የሚያሳዝነው ይሄ ነው ይሄ ነው በጣም ከባዱ ደግሞ በሆነ እንዲህ አይነቱ ልንጠግደው የሚከብድ ወይም ለመጠገን የሚያስቸግር ስተት ነው እየተሰራ ያለው ራሱ ክነት የለውም ለሰው ደግሞ ክነት ይሰጣል ግለሰው በእንግዲህ ትናንት ወዲያ ነው ለስምንት ቀሳ ውስጥና ና ከ በላይ በሚበልጡ ዲያቆናት ህገ ወጥ ስልጣነ ክነት መስጠቱን ሰምተናል በህገ ወጥ የክነት አሰጣ ስነ የመንግስት ባለስልጣናት መገኘታቸውን ስንሰማ ደግሞ እጅግ የሚያናደው ደግሞ ይሄ ነው እንግዲህ በድርድር ስም የታፈነ የቤተክርስቲያን ጥያቄ ሌላ መዘዝ እያመጣ ነው አባቶች ጉዳዩን ቆም ብለው እንዲያዩ እየተባለ ግፊት እየቀረበ ነበረ ወደታቸው ውይቱ ጋር መጣበት ይሆናል እጅግ የሚያሳዝነው ጉዳይ ሄ ነው እንግዲህ ሳዊሮስም እኛ ቅን በላይ ሆኗል ብለዋል ይቅርታ እኛ ቅን በላይ ነው ብለዋል ነ ሳዊሮስ ስለዚህ እገዙና አሁንም ለማምጣት ጥረት እያደረግ ነው እኛ ግን ልባችን ነው የተመለስ ነው ብለዋል ታዲያይን ተከትሎ ትናንት ማታ ጠቅላይ ሚኒስተሩ በሩጫ ወደ ጠቅላይ ቤተክነት ህደው ነበረ በችኮላ ያስደነገጣቸው ነገር ነበረ ትናንት ማምሻ ላይ ነው ከአራት ኪሎ ቤተመንግስት ሰውየውና አማካሪው እነ ዳንኤል ክብረት ወደ አባቶቻችን ጋር ሩጠው ሂደው ነበረ ለዚህ መምጣት ዋና ምክንያት የሆነው ደግሞ ሰሞኑ ከቅዱስ ኖዶስ ቆንጠት ያለ ደብዳቤ ተጽፎ ነበር ለሰውየው በተለይ በተለይ እንደነገርኳቸው የነቀምቲ የሀገረ ስብከት መወረሩን ተከትሎ የወታሰሩ ኦርቶዶክሳውያን አለመፈታታቸውን ተከትሎ አባቶቻችን ቆንጠጥ ያለ ደብዳቤ ጽፈዋል በተለይ ሰሞኑ የጨረቃ ተሽሚ በተለይ በግቢ ምራብ ወለጋ ነቀምትና በግንቢ በምራብ ወለጋ ነቀምትና እንዲሁም በምራብ ሀረድጌ አካባቢ ቤተክርስቲያን በር እየሰበሩ በታጠቁ ኃይሎች እየታገዙ የተሰራውን ስራ በዝርድር በተለይ ደብዳቤ በመጽሐፍ ቤተክርስቲያን መንግስት የተነጋገርነውን ቃል በተግባር የማይፈጽም ከሆነ ወደ ሌላ እርምጃ እንደምትሄድ ያሳውቃለች ቤተክርስቲያን ቆንጠጥ ያለ ነው መንግስት ክድወና አሁንም የመንግስት ታጣቂዎች ጎጡ ቡድን እየረዱ ነው ቤተክርስቲያን እየሰበሩ ነው ንጽዋን አባቶቻችን አሁን ወደ ቦታቸው እንዳይሄዱ አሁንም ወረራ እየተፈጸመበት ነው አገረ ስብከቱ መንግስት ደግሞ ይህን እንደሚያስቆም ነግሮን ነበር እኛ ህዝቡነን መመኑን ተው ያልናቸው እኛ መንግሥት ያከብራለን ነው መንግስት ግን በተደጋጋሚ ይህን እየሻረ ነው እዚህ በኋላ ግን እዚህ በኋላ መመኑን ህነሱ ብለን ከወሰነ በኋላ እንደራድር ብትሉን እናስቆማለን ብትሉን አንሰማን ብለው ደብዳቤ ጽፈዋል ይህን የሰማዋቢ ትናንት ሩ በመሆኑም ትናንት ማታ እንግዲህ አብይና ዳንኤል ብፁዋን አባቶች ጋር መተው ሩጠው መጥተዋል ይሄ ደብዳቤ እንደደረሳቸው ብን አባቶቻችን መረር አድርገ ነው የጻፉት እዚህ በኋላ ትግስታችን አልቋል እዚህ በኋላ ምመኑንም እናታልበት ምንም አይነት ምክንያት የለም እያየ እየሰማ ነው ከዚህ በኋላ ሁሉም ለእኛ ይፈርዳል እኛ በቃላችን መሰረት አርጉ የተባልነውን አድገናል መንግስት ግን አላረገም ዛሬም ህገ ወጡ ቡድን እየደገፍ ቤተክርስቲያናችን እያሰበረ ነው ተብሏል ስለዚህ አብይና ዳንኤል በየሮጡ መጥተው ነበር ትናንት ወደ ቤተክነት እንግዲህ የህገወጡ ጋር መጥተውም ህገወጥ የሆነውን አካል የመጨረሻ እርምጃ በመውሰድ ከዛሬ ጀምሮ እግዲህ ትናንተ ነገ ጀምሮ ያሉት ከገቡበት ቦታ በማስወጣት ከዚህ በፊት ቤተ ክርስቲያን የመደበቻቸው ሊቃነ ጳጳሳት ወደ የሀገር ስብከታቸው እንዲገቡ አደርጋለሁ ከዛም በክልሉ የሚደረገው የጸጥታ አካል ድጋፍ እንዲቆም እኔ ወራሴ ኃላፊነት ወስዳለሁ ብሏል አብይ እንግዲህ እኛ እናያለን እኛ ምና ይሆናል ውይይቱ ቆንጆ ነው እርምጃ ለመውሰድ መታሰቡ መልካም ግን በተግባር ይሆናል ወይ ነው ጠረጴዛ ውይይት ባለፈት አሁን በፊትም ብለውና እርምጃ ወስዳሉ ወይ አብይ ብሏል እንግዲህ ትናንት ነገ ጀምሮ ታዩኛላችሁ ቡድኑም ከየገቡበት አስወጣለሁ እንግዲ እንግዲህ ጳጳሳቱም ትክክለኞች ወይም አባቶቻችን ወደ ቦታው ይሄዳሉ የኦሮሚያ ታጣቂዎች የሚያግዙት ላይም እርምጃ ወስዳለሁ ብሏል አቢ እንግዲህ ዛሬ ይጀምራል ያለው እርምጃ ከተወሰደ ምና ይሆናል ይህ ጥሩ ነገር ነው እንግዲህ እርምጃ ወስዳለሁ ብሏል አባቶቻችን ግን አሁንም ነግረውት አልተቆተው እዚህ በኋላ ትግስት የለንም ጨርሰናል እዚህ በኋላ ምንም አይነት ምክንያት መስማት አንፈልግም ብለዋል ወደ ሌላው መረጃ የለፈ እንግዲህ ነበር አብይን ትናንት አሩጦ የወሰደው ደብዳቤውና የተናገረው ይሄን ነው እንግዲህ እርምጃ ወስዳለሁ አባቶችን ታገሱኝ ነገ ጀምሮ እነሱን ማስወጣቸኋለሁ እየሰበሩ ገቡበት ብ እንግዲህ ብና ይሆናል እናያለን እኛ ምን ችግር አለው አባቶቻችንም እናያለን ነገ እኮ ምንም ማለት አደለምን ያሉት ሌላ በዚህ መረጃ የማጋራቸው በጣም መልካም ለቤተ ክርስቲያን መልካም ስራ እየሰሩ ያሉ ህቶቻችን አሉ የመጀመሪያ መመለሷን ወዳው ንስሐዋን አለች በሆነ አንዳንዴ ከመመለሳቸው እጅግ ትልቅ ስራ የሚሰሩ መልካም ወጣት በሚል ስም የተገለጸው እንግዲህ ባላን ጋራ ሊውጥ ያሰፈሰፈ ነፍስ በንስሐ ተመልሳለች እዚ ጋም ታወተታችን ባለፈው አቅርቤላችኋለሁ መመለስ ብቻ ሳይሆን መመለሷን ማጽንታ በጣም ትልቅ ለቤተክርስቲያን ትልቅ አገልግሎት እየሰራች ነው ከዚህ ሴት ታሪክ የምንማረው አንድ ቅ የጥምቀት ወንድ እህቶቻችን በስህተት ጎዳና ቁመው ሲገኙ ቀርቦ ማጽናትና መከራቸውን መጋራ ትልቅ የበረከት እና እንዲሁም ለእኛ የልጅነት ድርሻ አለብን። ያቺን እህት የመለሱት ወንድሞች በእውነት ሊኮሩ ይገባቸዋል አሁን ለቤተ ክርስቲያን ትልቅ ስራ እየሰራች በጣም ትልቅ ስራ ህልቧ ህልቧ ተመልሳ ምነቷን አውቃ ለቤተ ክርስቲያን ትልቅ ስራ እየሰራች ነው አሁን ሌሎችንም እንዲያደረግ እንመልሳቸውን አንዲት እህታችን ማለ ሮዚና ምትባል የታዋቂው ኤኮን ባለቤት ነችች ልጅ የተመቻቸና ትልቅ የተባለ ቦታ ብትደርስም ስመ ክርስትናና ሀብተ ያሳደገቻትን ቅዱስ ቤተክርስቲያን ያረሳች የታዋቂው ኤኮን ባለቤት ኢትዮጵያዊቱ ሮዚና በዳውሮ ሀገረ ስብከት የሚገኘውን የጭርጭራ ቅዱስ ሩፋኤል ቤተ ክርስቲያን እንዲሰራ በንባ እያለቀሱ ምመናኑ ሲማጸኑ የነበሩትን አባት ተመልክታ ሺህ ዶላር ሰጥታ በተጨማሪም ቤተ ክርስቲያኑ ይቅርታ ተሰርቶ እስኪጠናቀቅ ድረስ አስፈላጊውን ነገር ሁሉ እያደረገች የምትገኝ እንቁህታችን ናት አሁንም ትልቅ ስራ እየሰራ ይህ ቤተክርስቲያን እያገዘች ያለች ትላል እንዲህ አይነቶቹን በእውነት እግዚአብሔር ይጠብቅልን ነው ምንለው ወደ ሌላው መረጃ የልለፈ ሰዓት አንጻር ፓስተር ወዳጀንህን ልናመሰግነው ይገባል ቪዲዮውን የምፈልጉ ቴሌግራም ላይ ለቅቄላችኋለሁኝ የእኛን ጥያቄ ጠይቆልና ለኝ እኛ ዝም ስንል እግዚአብሔር ሰውን ያስነሳል እግዚአብሔር አምላክ ድንጋይን ያስነሳል እግዚአብሔር አምላክ ከሌላ ቤት ከፕሮቴስታንቱ ቤት ከአዛቡ ቤት አነስቶ ለቤተ ክርስቲያን ጠበቃ ያቆማል እኛ ዝም ስንል አሁን ዝም ብለናል እኛ ደንዘናል በእውነት ደንዘናል ዝም ብለናል ፓስተር ወዳጀነ ግን እንዲህ ብለዋል ዶክተር ወዳጀነ ተነስቶ ለመንግስት ጥያቄ አቅርቧል ለመንግስት አስቸኳይ ጥያቄ አቅርቧል አንደኛ ጥቁር ለበሳችሁ ተብለው በመንግስት ከሥራ ገበታቸው መንግስት ያሰናበታቸው ወደ ቀደመ ስራችሁ አንዳች ምክንያት ተብሎ እንዲመልሳቸው ሁለት ጧፍ አበራችሁ ጥቁር ለበሳችሁ ቤተክርስቲያን ሄዳችሁ ብሎ ያሰራቸውን የተዋህዶ ልጆች በአስቸኳይ መንግስት እንዲፈታ ሶስት መንግስት ላይ ሽብር አነሳሳ በሚል በተሳሳተ መረጃ የታሰረው ፓስተር ቢንያም ሽታይን በአስቸኳይ እንዲፈታ በተጨማሪም አድዋ ጦርነት ላይ የቅዱሳን ወይም ቅዱስ ጊዮርጊስ ተሳትፎ አለበት ካልን በዓሉን ስናከብር የረዳንን እግዚአሔርን በማመስገን መሆን አለበት ሲሉ ነው የተናገሩት በእውነት ለዚህ ምን እንላለን እንዲህ አይነት በመከራ ቀን አሁንም በቤተ ክርስቲያን በዚህ የችግር ቀን እየቆሙ ያሉትን እንደ ፓስተር ወዳጀና ፓስተር ቢንያም አይነቶችን አሁንም ከልብ እናመሰግናል እኛ ግን ምን እያደረግ ነው ነው ጥያቄው እኛስ ነው እሱን እናመስግንና እኛስ አሁን ኮደን የትኛውም የቤተክርስቲያን ሚዲያ እዩት አሁን ስለታሰሩት አሁንም ቤተክርስቲያን ላይ ስላለው ወደድ ሲናገር አሰሙት በጣም ዝም ብለናል አሁንም መነሳሳት አለብን እ በዚሁ አጋጣሚ ጥሪ ያቀርባለሁ ለመንፈሳዊ ሚዲያዎች በአካቸው ትኩረት እንስጥ መንግስት በየቀኑ አዳዲስ አጀንዳ ያመጣል እኛ ግን አጀንዳችን እንያዝ አጀንዳችን አንቀይር የታሰሩ ወንድሞች ይፈቱን በል አሁንም የተመቱ የቆሰሉ ወንድሞቻችን አሁንም በየሆስፒታል ሆኖ ጠያቂ ያተው ይበላ ጠጣ መታከም ያጠዋል እነሱን እንገዛቸው አሁንም ዛሬ ቤተክርስቲያን እየሰበረ ነው እንደነገርኳ ለእነሱ ድምፅ እንሆን ባካችሁ ኦርቶዶክሳን እንድናረግ እንድናደረግ አደራል አለሁ ወደ መጨረሻው እየቀረብኩ ነው ሁለት መረጃ ነው የሚቀረይ ሌላው መረጃ በቦረና ምንም ረሃብ ድርቅም የለም በህዝብ ስም ኪሳቸውን የሚያደልቡ ግን አለ ብሏል እንግዲህ አወላብዲ ነው የቦረና ህዝብ ይፍረድ ተብሏል የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት የሚከተለውን ብሏል በእውነት በጣም የሚገርም ነው አንደኛ በቦረና የተከሰተው ድር ከመንግስት ቁጥጥር ውጭ ወጣ አይደለም ብሏል በድርቁ ምክንያት አንድም ህይወት አልጠፋም ብሏል እንደጠፋ እንግዲህ ባለፈው ነቢዮ የራሷቸው ዛው እየዘገቡ ነበር ያሉ ህዝቦች እዛ ያለ ነዋሪ ሰው ቃልም እየሰጡ ነበር ሶስተኛ ዜጎች ተራቡ በሚል የሚነዛው ወሬ በእኛ በኩል ተቀባይነት የለውም ብሏል የኦሮሚያ ክልል መንግስት ነው እንግዲህ ያለው አራተኛ መንግስት ለዜጎች ሰብዊ እርዳታ ተደራሽ አድርጓል እያደረገም ነው ብሏል አምስት በቦረና የተፈጠረው ችግር እያባባሱ ያሉት በረሃቡ ምክንያት ቂሳቸው አይደለም የለመዱና ፖለቲካ ትርፍ ለማግኘት የሚፈልጉ አካላት ናቸው ነው ያለው እንግዲህ እንግዲህ ኦሮሚያ ክልል መንግስት ነው ያለው እየሰማችሁ ከሆነ ይሄም ብሏል ግማሽ እውነት አለው ግማሽ ደግሞ እውነት የለውም አንዳንዶቹ እንደተባሉ ለፖለቲካ ትርፍ ስታሁንም ሆን ብለው በቲክታኩ በምኑ በምኑ 24 ሰዓት እየጨሁ ያሉ አሉ እውነታው ግን ሰዎቹ ቸግረዋል በሚገባቸው መልክ ሊረዱ ይገባቸዋል ነገር ግን የኔ ስጋት እነሱ ብቻ ሳይሆን ትናንትም እንደነገርኳችሁ ደቡብ አካባቢ ሶማሊያ አካባቢ አሁንም ብዙ በዚህ ድርቅ የተጎዱ አሉ እነሱ ሁሉ እንዲታዩ ሁለተኛ ተፈናቅለው መጥተው በደብረ ብርሃንና ሌሎች ቦታዎች በብዛት አሁንም በረሃብ ላይ ያሉ አሉ ለእነዚህም ሁሉ እንዲደርስ ነው አደራ ምንለው መጨረሻው መረጃዬ ዜና ረፍት ነው ለአከብርሃን አምባ የተረፈ እዚህ ዓለም ድካም አርፈዋል በእውነት ልብ ይሰብራል በአዲስ አበባ ሀገረ ስብከት በመእልተ አድባራት ደብረ ቀራኒዮ መድኃኒ ዓለምና ቅዱስ ገብርኤል አብያተ ክርስቲያናት ከ25 ዓመታት በላይ ያገለገሉት ላከ ብርሃን አምባ የተረፈ ነው እዚህ ዓለም ድካም ያረፉት ላከ ብርሃን አምባ የተረፈ በቀድሞ አጠራሉ በጎጃም ክፍለ ሀገር በደንበጫ ወረዳ ልዩ ስሙ የመሃል አቦ በተባለ ቦታ አባታቸው ካቶ ተረፈ ብዙ ነህና ከእናታቸው ከወይዘሮ ሞኝነት ገላው በ1950 የተወለዱ እድሜያቸው ለትምህርት ሲደርስ የቁጥርና የእጽዋቶ ዜማ እንዲሁም ሌሎች በየደረጃው ያሉ የቤተክርስቲያን መንፈሳዊ ትምህርቶችን ተምረው እስከ ቅኔ አስነጋሪነት መድረሳቸው ከህይወት ታሪካቸው መረዳት ይቻላል ክቡር ላከብርሃን ብርሃን የተረፈ በ1971 ዓ ምት ከወይዘሮ ሲሳይነሽ ጋር በስርዓተ ተክሊል ተጋብተው አንድ ወንድና ሁለት ሴት ልጆችና የልጅ ልጆች አፍርተዋል እንግዲህ ከልጅነት ጀምሮ በስጋ እስከ ረፍት እለት ድረስ ከቅድስ ቤተ ክርስቲያናቸውን በተሰማሩበት ሙያ ከማገልገላቸው ባሻገር በልዩ ልዩ ዘርፎችና የኮሚቴ ስራዎች ፊት ቀደም ወይም ግንባር ቀዳሚ በመሆን በቤተ ክርስቲያን ልማት ላይም የታሪክ አሻራቸውን ያስቀመጡ እንግዲህ እንደነበሩ የደረሰውን መረጃ ያመለክታል በ1988 ወደ አዲስ አበባ በመምጣትም በመልት አድባራት ደብረ ቀራኒዎ መድሃን ያለምና ቅዱስ ገብርኤል አብያተ ክርስቲያና ከ25 ዓመታት በላይ ያገለገሉት ለአከ ብርሃን አምባ የተረፈ በተወለዱ በ65 ዓመታቸው የካቴት 2215 እዚህ ዓለም ድካም ማረፋቸውን ሰምተና ስራ ተቀብራቸውም ወዳጅ ዘመዶቻቸውና በተገኙበት ጥር 21 ቀን 2015 ከቀኑ 9 ሰዓት በመልተ ገብርኤል አብያተ ክርስቲያና እንደተፈጸመ ሰምተናል በእውነት በረከታቸው ይደርብን እግዚአብሔር አምላክ ከቅዱሳኑ ይደምራቸው ነው እጅግ ልብ ይሰብራል ለቤተሰቦቻቸው ለቤተ ክርስቲያን መጽናናት እንመኛለን ለሰዓቱ ሁላችሁ መረጃ ይመስል ነበር ሰዓታት በኋላ ሌሎች አዳዲስ መረጃዎችን ይጀመለሳለሁ እስከዛው ሰላሙን ሁላችሁንም ወዳችኋለሁ